በእሁድም በኢቢኤስ እንደቀጠለ ነው። አሁን ደግሞ ቆንጆ ጨዋታ ልንጫወት እዚህ ፍለፊት አስፋው መቅደስ ትንሳኤና ናፍቆት አሉ። እኔና ህብስት ጥሩነህ ደግሞ ዳኛንን ዛሬ ዝም ብለን አንላቀቅም። አይ አንላቀቅም። ደስ ብሎኛል። ልም ዳኛውኛ አላቀም በእነሱ እንግዲህ ለማር እኔ። እሺ ደስ ይለናል። ስለዚህ የመጀመሪያው ጨዋታ የሚሆነው የቀድሞ ድምፃዊያን የሆነ ሙዚቃ ተሰማላችሁ። ሙዚቃው ከተቋረጠ በኋላ የሚቀጥለውን ግጥም ትጨርሳላችሁ ማለት ነው። ስለዚህ አስፋውና መቅደስ አንድ ቡድን፣ ትንሳኤና ናፍቆት ደግሞ አንድ ቡድን ናችሁ። መልካም እድል ብያለሁ። እንደዚህ ሳይ ናፍቆት አይ በደንብ አውቀሻታል ሙዚቃ ላይ ያለ ምን ነው ህብስተኛ አስተስፋ ይለን አይ አለ እንደምልሽ ይታየኛል። አስፋውም በደንብ አመሰግናለሁ። አይ አስፋውማ ያው ገዛኔ ያው ከሴት ትበልጥ ትችላለች። ስለዚህ በርቻች። ስለዚህ መጀመሪያ ማን ይጀምር? ህብስት የትኛው ቡድን ከታላቅ ይጀምር? ስለዚህ አስፋውና መቅደስ ወደፊት ነውና። እሺ እንግዲህ ከታላቅ ይጀምር ተብሏል። አዎ ምን ይደረጋል። ስለዚህ እንውጣ። አዎ ኦኬ። ጭጋው ካንተ ጋር ሆኜ እኮ አረጃ አስፈት እዚህ የሚከተለው ነው። እማኔ ፈተናው ልብኝ አደምዬ። እንግዲህ ሙዚቃው እንደሰማችሁት ከኮከብ ፊደሎች ከጠፍር ብራና ብሎ ነው ያቆመው። ቀጣዩ ግጥም ምንድነው? አይደል ልብስት? አዎ ከኮከብ ፊደሎች ከጠፍር ብራና ከጠፍር ብራና ከእንጨት ወረቀት ይሆን እንዴ? አንዴ ይሻላል ሚሪንዳ። ከእንጨት ወረቀት ይሻላል ሚሪንዳ ይሁን? አዎ ከእንጨት ወረቀት ይሻላል። አሰራሩና ከኮከብ ምናለ የግጥሙ አገባብ ስልቱ ምሳሌ አለው። አዎ ምሳሌ አለው። እስቲ በዜማ በሉት ግጥሙ። አለምዬ አለም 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 አለምዬ አለምዬ ከእንጨት ወረቀት ይሰራል ሚሪንዳ ተቲቲ ሚሪንዳ አለምዬ ኮከብ ኮካኮላ ከነብ ከረሜላ አለምዬ ይሻላል ሚሪንዳ። መቼም እርግጠኛ አይደለ? አይ በእርግጠኛ በልቤ ተጽፎ የተጻፈበት ወረቀት ነው አይደል? አዎ። አለምሽ ጸና ደግሞ ሚሪንዳ ጠጥቶ ይጠነክራል ማለት ነው። እኛ በሚሪንዳ ሚሪንዳና በኮካ ሊጨርሳችሁ የለስላሳ መጠጥ ማስታወቂያ እኮ ስሩ የተባላችሁት የምትመስሉት አይደለም። ያው ግጥሙ ላይ ያለውን ነገር ነው። አሁን ያልሽው ምንድን ነው? ያው ነው ማለት አሁን ያልኩት አስጠፋብኝ ማለት ነው። አንቺ ግጥም ድሮ የሚጠፋብሻል። ግጥም ደግሞ ታውቃለህ ተረት ነው የምትችው አይደል? ምሳሌና ምሳሌ እናርጉልን ተረት ነው ተረት ነው ምሳሌ። በጣም አዝናለሁ። እንግዲህ ትንሽ አትሞክሩ? ትንሽ ሞክሩ። አሁን ሰምተውት እራሱ አያውቁም። እኔ ከቴዲ ጋር መቀየም አልፈልግም። አንተ ነኝ የሚሰጠው ግጥም ማያት ከዛ ቁጭ ብለህ ለነዋይ ነው ብዙ ጊዜ የምሰጠው። እሺ ተቀመጥ። እንኳን ደህና መጣችሁ። አይ ሰላም ምንም አልሳካልኝም። ምን እንደይመጣ አይደለም። እኔ ግን እንደመጣችሁ አላውቅም።
ፍቅርሽ ላይ አበቃ ገላሽ ላይ ተጠገብ ቀጣዩ ምንድነው? አበቃ ትንሱ ገላሽ ላይ ከባዱ መጀመሪያውን እኮ ቢሆን አቀው ነበር ይመጀመሩ አይ ሲጀምር ግጥሙ ራሱ ከዘመዱ ጋር ለምን እንደዚህ አይነት ነገር ያረካል? አይደለም ሲሞክር ትንሴ አሁን እንደጫለች ትንተና እኮ አይደለም እሺ አይ እኔ ግጥሙ ፍቅርሽ ላይ አበቃ ገላሽ ላይ ተጠገብ ለምን እስቲ አንቺ አሪፍ ነሽ ላይ ጠገብ ጋር ከአገሩን ጠፋብኝ አይገጠም ጋር እስቲ ግጥሙን እስኪ ዘመድዬ ፍቅርሽ ላይ አበቃ ገላሽ ላይ ተጠገብ እንዴት አንቆ ፍቅር እንዴት ይጨ ገባው ከገዳምሻል እንዴ ከገዳም ማቀደም ገባ አሁን እኮ ቆጣ በኋላ ከባዱ ፓርት ላይ ነው ግን እሺ የሚገጥም ነገርን ሞክር ቢያስ እኮ ፍቅርሽ ላይ አበቃ ገላሽ ላይ ተጠገብ አለው ስንገበግ ኦኬ ሚሪንዳ በባዶ ትዝታ አለው ስንገበገብ ነው አዎ በቃ ይገጥማል የኔ ገላፍና ፍቅርሽ ስቃሽ ምርኩይ ስንገበግ አላ አሪፍ ነገር ነው ገበገበን አውቀዋለች አሪፍ አንድ ቃል አውቀ ግማሽ ከነሱ ከሚሪንዳ ለቆቆታ ታምሻ አይ እኛኮ ምን ቢያንገበግብሽ ተበላ እንግዲህ የመጀመሪያው ዙር ውድድር በዚህ ተጠናቀቀ እንዴት ነበር ህብስት ጥሩ ነበር እናስፋው ነው ኬት እንዳመጡ አላቀም ሚሪንዳ እና ኮካ በጣም ከባድ ነው ያን ናፍቆትን ሱ ደሞ አትሊስት መንገብገብን ደምን ማርጋግ ግማሽ ነጥብ አላጣቸው ነው ግማሽ ነጥብ ይሰጣጩ አ እንግዲህ እስቲ ወደ ሁለተኛው ደሞ ዙር እናልፋለን ሁለተኛው ዙር የሚሆነው ደሞ ሄድፎን ይሰጣጩና ሙዚቃ ተሰማላችሁ እሱ ሙዚቃ በትክክል ሊፕሲንክ ማረግ ወይም ደሞ አስመስሎ መጫወት ይሆናል ማለት ነው ድጋሜ መልካም እድል እንመኝላችሁ የመጀመሪያውን ዙር እንግዲህ አስፋውና መቅደስ ነበር የጀመሩት አሁን ደግሞ ናፍቆትና ትንሳኤን ወደዚህን ጋብዛችሁና ጀምሩ አግሪስኪ መልካም እንደ እናንተሳደልን መልካም የሺ የሺ አሺ ሀረጊቱ የጅንቢቱ ስንቱን ስንቱን ደጀንትና ልማለድሽ ቀስረልሽ እሺ ሀረጊቱ የጅንቢቱ የኔ ዘረብዙ ስንቱን ደጀንትና ልማለድሽ ይዥሽ እስክረብድሽ የሺ ሀረጊቱ የክንቲቱ የጥንቲቱ የኔ ዘረብዙ ናገብ ከናፍቅር አይገባሽ ማሉ ያቀብ ለለለ ለነናና አንናስተራቺ የሺ ሀረጊቱ የክንቲቱ የኔ ዘረብዙ ስንቱን ደጀለታ ለማለድሽ የኢየሱስ ክነብደ አውቃለሁ በእናትሽ የናፍቆትና የትንሳኤ እንዴት ነበር? ጥሩ ነው ቆንጆ ነው የነበረው። እስቲ አሁን ደሞ የመቅደስና ስፋውን ካየን በኋላ ነው። ግን እንዴት ነው ግጥሙ ላይ ነበሩ ጥሩ ውዝዋዜው ነው ወይስ ዜማው ላይ የቱ ነበር? ፓወር በጣም ነበራት ናፍቆት። አይ ጥሩ ነው የሚሰማው የነበረው ዜማውም ግጥም ላይ ነው ትንሽ። እስቲ ደሞ አሁን አናቀም አሁን እዚህ ጋር ነው። ስለዚህ ለመቅደስና ስፋው ደሞ መቅደስና ስፋው ደሞ ወደዚህና የናንተን ደሞ እንየው የናንተን እንየው አልመጣም ደንተ
ጋ አሳ የሺ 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 የጌቱ የጌቱ የኔ ቱንቱ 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 ማለድ የሺ እስክደርስ እሺ አረጊቱ የክትቱ የኔ ዘረ ብዙ ስንቱን አይልታል ማለድ የሺሽስ ክደርስ የሺ አረጊቱ የክትቱ የኔ ዘረ ብዙ ስንቱን አይልታል ማለድ የሺሽስ ክደርስ የሺ አረጊቱ የቂጥቱ የሪዘርቱ ስንቱን አይድላል ማለት የጂጂስ ግነስ ራሷን አመጣልኝ እኮ ግጥምና ዘመን አስፊት የራስን ዘፈን ምታቀርብ ነው ትመስለው ያው እጂ ያው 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 ማይደርስ ይደረሰ ደረሰ እንግዲህ ሰዓቱ አሪፍ ነበር አይደል አዎ በጣም ቆንጆ ነበር በጣም ጥሩ ይሆናል ያስፋው በተለይ የከና አክቲንግ ነው መቅደም ወከራለች ያው አስማው ብዙ ያቀዋል ይዘፈን አዎ የዘመኑ ነው ብዙ ብዙ የዘመኑ ነው ያንተ ዘመን አይደል መጀመሪያ ትንሽ አስፈርቶኝ ነበር በራፕ ነበር የጀመርከው የሺ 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 አረጊቱ የኪትቱ እና አባትሽን ባስጠይቅ ያሾፋሉ ምናምን ያልከው በጣም የጮከው ነው ያሾፋሉ ያሾፋሉ ለኔ ያሾፋሉ ያሾፋብኛል ያሾፋሉ ያሾፋታል አለኩ ያሁን የኔ ግጥምና ዜማ መጣውን ገናል አይ አሪፍ ነበር አይ በጣም ጥሩ ነበር አይደል ጥሩ ነበር ስለዚህ ያው ከሁለቱ ቡድን አንዱ መምረጥ ይኖርብናል አትጥቀሰኝ በትክክሉም ያው አሁን ባየነው በአሁኑ መጀመሪያው ይህን ናፍቆት ነው በአሁኑ ግን ያው እናንተ ናችሁ በእኔ ማለት ነው የራሴን ያንቺን ደግሞ ያው እንግዲህ አካክሰዋል የመጀመሪያው ዙር ላይ እነ ናፍቆት በጣም ቆንጆ ነበሩ ሁለተኛው ላይ ደግሞ እነ አስፋው የተሻለ ተጫውተዋል አዎ ስለዚህ ውጤቱ እንዴት ይሁን ኩል ኩል ውጤት የመለየት ያቀርብ በእድሜ ያሸንፉ እንጂ አይ አንተ ሁሉ ነገር በእድሜ ብለጥ እንደሱ ሳይሆን ያው የመጀመሪያው ላይ እኮ ያው እንትን አንድ እኮ እንትን ያገኙት የነ ናፍቆት ስለዚህ የናስፋው ናቸው አሸናፊ ስለዚህ የዛሬ የጨዋታ ፕሮግራም አሸናፊ አስፋውና መቅደስ ሆነዋል ማለት ነው። እሁድም በኢቢኤስ ይቀጥላል አብራችሁን ቆዩ።